ኢራን በአረብ ባህር ሲቀዝፍ በነበረው የእስራኤል መርከብ ጥቃት እጁ አለበት በሚል ክፉኛ እየተጠለጠለች ነው እስራኤል ለዚሁ የሰዋልባይ ጦር አውሮፕላን ጥቃት ለኢራን ያጻፋ ምላሽ ለመስጠት ጥርሷን ነክሳ ግራ ስትል ወደ አማዶ ደግሞ በሳውዲ አረቢያ ሪያድ ከተማ የተሰባሰቡት የባህር ሰላጤው ትብብር ሀገራት ኢራን ለሽብርተኞች ድጋፍ ትሰጣለች በሚል ከፍተኛው ግዘት አውርደውባታል ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታን የዘገባችን መርጠና ሰናድ ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ ኢራን በፋርስ ባህር በሚንቀሳቀሱ የበርካታ አገራት የንግድ መርከቦች ሳይቀር ጨርሶ ከመከልከል የማይተናነስ ጥቃት ትፈጽማለች በሚል ገና ከበፊት ጀምሮ ክስናው ቀሳው ሲቀርብባት እንደነበር አይዘነጋም በእርግጥም ኢራን ከዚህ ቀደም ይህ ሀገራትን የንግድ መርከቦች ማገቷና በጥልቁ ዝግብ ውስጥ መግባቷም ይታወቃል በአንጻሩ ኢራን የጦር መሳሪያና ጥይት በመርከቦቿ እያጓጓዘች በኦማን ባህር ብዙ ጊዜ በአሜሪካ የባህር ኃይሎች መያዟም ይታወሳል አሁን በቅርቡ ደግሞ ኢራን በአረብ ባህር በጉዞ ላይ የነበረውን አንድ የእስራኤል መርከብ ባለፈው የካቲት 10 የአውሮፓውያኑ የአውሮፓያኑ አልባ የጦር አውሮፕላኗ መምታቷን እስራኤል በምሬት መግለጡ አይዘነጋም ሪያውተርስ የዜና ምንጭ ባሰራጨው ዘገባው እስካሁን በዚያ የአረብ ባህር ሲጓዝ በነበረው የእስራኤል መርከብ ላይ በተፈጸመ ጥቃት ስለደረሰው የሞት አደጋ የወጣ መረጃ የለምን ያለው የባህር ኃይል የጸጥታ ተቋም አምብሬይ ባወጣው መግለጫው ደግሞ የኢራን የሰው አልባይ ጦር አውሮፕላኖች በአረብ ባህር ጥቃት የፈጸሙት በሁለት የጭነት መርከቦችና በአንድ የድፍድፍ ነዳይ ዘይት መጫኛ መርከቦች ላይ መሆኑን የገለጠው ኢራን ያንን ጥቃት ፈጽማለች የተባለው ደግሞ የእስራኤሉ የመከላከያ ሚኒስትር ጋላንት ኢራን የኒክሌር ጦር መሳሪያ እንድትታጠቅ ለመከላከል ሁሉም አማራጭ ከጠረጴዛችን ላይ ነው ማለታቸውን ተከትሎ ነው ጋላንት በዚያው ንግግራቸውም የዓለም አቀፉ ማህበረሰብ ኢራንን ከዚያ ግብሮ ያቀባት ዘንድ በተደጋጋሚ ጮኸናል ያንን ማድረግ የቻላል መሰለንም እናም የተናጠል እርምጃችንን እንወስዳለን ማለታቸውም አይዘነጋም ጋላንት በተለይም በዚያ የሚዩኒክ የጸጥታ ኮንፈረንስ ላይ ባደረጉት ንግግር እንደገለጡት ኢራን የተራቀቁ የጦር መሳሪያዎቿን ከመካከለኛው ምስራቅ ቀጠና ባለፈም ለሌሎች ከ50 በላይ ሀገራት አልባ ጦር አውሮፕላኖቿንም ጭምር እንዲሁም የረዥም ርቀት ተምዘግዛግ ሚሳይሎቿን ለመሸጥ ቅድ ሲሉ መግለጣቸውን የአሻር ቀላውሳ ዘገባ ያትታል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአረብ ባህር ሲቀስፍ ጥቃት ለተፈጸመባቸው የእስራኤል መርከቦች ኢራንን ክፉኛ ማማረራቸውም ነው የተገለጠው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሳምንታዊ የካቢኔ ስብሰባቸው ላይ በሰጡት ማብራሪያ ኢራን በመርከቦቻችን ላይ የፈጸመችው ጥቃት የዓለም አቀፉን በነጻነት የመዘዋወር የባህር ላይ ህግ የሚጻረር ነው ሲሉ ነው ያስታወቁት የኒኩሌር ፕሮግራሟ ከምዕራባውያኑ ጋር ሆድና ጀርባ የሆነቿ ኢራን በመካከለኛው ምስራቅ ቀጠና ባላንጣዎች ከምትላቸው እስራኤልና ሳውዲ አረቢያ ጋር ወደ ከፋ ዘግት መውረዳቸው ይነገራል እስራኤል በተደጋጋሚ እንደገለጠችው የዲፕሎማሲያዊው ነገር አብቅቷልና ኢራንን በተናጠልምታት ማለቷም ይታወቃል ሳውዲ አረቢያን ብትሆን ከወዳጁ አሜሪካ ላይ በረብጠ ቢሊዮን ዶላር የጦር መሳሪያ ለመግዛት ውል የተፈራረመችው ለሌላ ለማንም ሳይሆን ለቀጠናዊ ባላንጣዋ ኢራን መሆኑ ይገለጣል የእስራኤል ጦር ኃይል ትናንት በሰጠው ማብራሪያ የኢራን ወራሪ ኃይሎች በቀይ ባህር አካባቢ መበራከታቸውን አስመልክቶ ስጋትን እንደገባው አስታውቋል የእስራኤል የባህር ኃይል እንደገለጠው በቀይ ባህር የሚቀስፉ የእስራኤል መርከቦች ተመርጠው በኢራን የጥቃት ኢላማ ውስጥ የገቡት ጉዳዩ በእስራኤል ህልውና ላይ የተቃጣ ከባድ የጥፋት ተልእኮና ዘመቻ ነው ሲልም ገልጧል በእስራኤልና በኢራን መካከል የዚህ መሰል መወነጃጀል ሲከሰት ይሄ አዲስ ባይሆንም ታዲያ ባለፈው የአውሮፓውያኑ ጥሩ ወርም በኢራን የጦር መሳሪያ ማምረቻ ፋብሪካ ላይ በሰዋል ባይ ጦር አውሮፕላን የተፈጸመው ጥቃት በእስራኤል ነው ስትል ኢራን ትይዘውና ተጨብጠው ጠፋት አይዘነጋም በዚህ ረገድ ከሚታወሱት ጥቃቶች መካከልም በአውሮፓውያኑ 2019 የውጭ መገናኛ ብዙሀን በአመዛኙ ባሰራጩት ዘገባቸው ይህ ኢራን የነዳይ ጫኝ መርከብ ከኢራን ተነስቶ ወደ ሶሪያ በጉዞ ላይ ሳለ ክፉኛ ተመጥቶ መውደሙንና ለጥገና በሚልም ለሳውድ አረቢያ ተላልፎ መሰጠቱ ይታወሳል ያንን የዚያ ጊዜውንም ጥቃት የፈጸመቿ እስራኤል ናት በሚል ኢራን አንጀቷን አስራ ስታነባና ሶሪያም መላ ካላቷ በብስጭት ነዶ እንደነበር አይዘነጋም